በተመረጡ ወቅታዊ የቢዝነስ የፋይናንስ የኢንቨስትመንት እና የግብይት ጉዳዮች የሚዳሰሱበት ኢትዮ ቢዝነስ ጀምሯል። ዛሬ በአጫጭር ኢትዮጵያ በአፍሪካ አህጉራዊ ነጻ ንግድ ቀጠና ስምምነት ከድርድር ወደ ተግባራ ምዕራፍ እየተሸጋገረች ነው ስለመባሉ፣ ኢትዮጵያ ከኤሌክትሪክ ኃይል ወጪ ንግድ ከ102 ሚሊዮን ዶላር በላይ ገቢ ስለማገኘቷ፣ በኢትዮጵያ ታምርት ንቅናቄ ከ350 በላይ ኢንዱስትሪዎች ወደ ስራ ማስገባት ስለመቻሉ፣ በዝርዝር ደግሞ በቡና እሴት መጨመር ላይ በተመለከተ እነዚህንና ሌሎች የሀገር ውስጥ የቢዝነስ መረጃዎችን አካተናል። አብራችሁን ቆዩ። ተመልካቾች በሀገር ውስጥ አጫጭር የቢዝነስ መረጃዎቻችን እንጀምራለን። የአፍሪካ አህጉራዊ ነጻ ንግድ ቀጠና ስምምነት ወደ ትግበራ ምዕራፍ እየተሸጋገረ ይገኛል ተብሏል። በ2008 ዓ.ም ተጀምሮ በሂደት ላይ የሚገኘው የአፍሪካ አህጉራዊ ነጻ ንግድ ቀጠና ስምምነት ከድርድር ወደ ትግበራ ምዕራፍ እየተሸጋገረ እንደሚገኝ የንግድና ቀጠናዊ ትስስር ሚኒስቴር ሚኒስትር ዴኤታ አቶ ካሳሁን ጎፌ ተናግረዋል። ኢትዮጵያ ስምምነቱን በ2010 ዓ.ም ፈርማ በ2011 ዓ.ም ያጸደቀችም ሲሆን የንግድ ስርዓት ማሻሻልን ጨምሮ የነጻ ንግድ ቀጠናው ትግበራ ሊያሳልጡ የሚችሉ በርካታ ስራዎች ሰርታለች ብለዋል። ባለድርሻ አካላትን በማስተባበር የትግበራ ሂደቱን ውጤታማ ለማድረግ የሚያስችሉ ብሔራዊ የትግበራ ኮሚቴ መዋቀሩንም አቶ ካሳሁን ገልጸዋል። ማህበረሰቡና አምራችን ለማዘጋጀት የሚያስችል የግንዛቤ ማስጨበጫ ስራዎችም ተሰርተዋል ብለዋል። ስምምነቱ በብዙ ድርድር ሂደቶች ውስጥ አልፎ ወደ ትግበራ ምዕራፍ ላይ እየተቃረበ ይገኛልም ነው ያሉት። የአፍሪካ አህጉራዊ ነጻ ንግድ ቀጠና ስምምነት እንደ ኢሮፓያን አቆጣጠር በ2035 ዓ.ም የአፍሪካን ኢኮኖሚ በ7% ወይም በ450 ቢሊዮን ዶላር ከፍ እንደሚያደርገውና 30 ሚሊዮን የሚሆኑ አፍሪካውያንን ከከፋ ድህነት ያወጣል ተብሎም ይጠበቃል። በኢትዮጵያ ታምርት ንቅናቄ ከ350 በላይ ኢንዱስትሪዎች ወደ ስራ እንዲገቡ መደረጉ ተገልጿል። በኢትዮጵያ ታምርት ንቅናቄ ስራ አቁመው ከነበሩ 400 ኢንዱስትሪዎች ውስጥ ከ350 በላይ ኢንዱስትሪዎች ወደ ስራ እንዲገቡ መደረጉን የኢትዮጵያ ታምርት ንቅናቄ ጽህፈት ቤት አስታውቋል። የኢትዮጵያ ታምርት ንቅናቄ ጽህፈት ቤት አስተባባሪ የሆኑት አቶ አስፋው አበበ ኢንዱስትሪዎች የማምረት አቅማቸው 85% እንዲደርስ እየተሰራ ይገኛል ብለዋል። በንቅናቄው በአንድ ዓመት ብቻ 2 ቢሊዮን ዶላር ዋጋ ያላቸው የገቢ ምርቶችን በሀገር ውስጥ ማምረት መቻሉንም ገልጸዋል። የኢንዱስትሪዎችን የማምረት አቅም ከነበረበት 46% አሁን ላይ 53% በላይ ማድረስ መቻሉንም ገልጸዋል። የኢንዱስትሪዎችን መሰረታዊ ችግሮችን በመፍታት አቅማቸውን ማሳደግ ይቻል ዘንድም የክላስተር ኮሚቴ መቋቋሙን አስተባባሪ ጠቁመዋል። በ10 ዓመቱ እቅድ ደግሞ በአምራች ኢንዱስትሪው ከ5 ሚሊዮን በላይ ለሚሆኑ ዜጎች የስራ ዕድል ለመፍጠር እየተሰራ ስለመሆኑም አመላክተዋል። ተመልካቾች ወደ ሌሎች የሀገር ውስጥ የቢዝነስ መረጃዎቻችን እናመራለን። ኢትዮጵያ ከኤሌክትሪክ ኃይል ሽያጭ ከ102 ሚሊዮን ዶላር በላይ ገቢ አግኝታለች። በተጠናቀቀው የ2015 በጀት ዓመት ኢትዮጵያ ለጎረቤት ሀገራት ከምታቀርበው የኤሌክትሪክ ኃይል ሽያጭ ከ102 ሚሊዮን ዶላር በላይ ገቢ ማግኘቷን የኢትዮጵያ ኤሌክትሪክ ኃይል አስታውቋል። በዓመቱ ለጅቡቲ፣ ለሱዳን፣ ለኬንያ የኤሌክትሪክ ኃይል በመላክ ነው 102 ሚሊዮን ዶላር ገቢ ያገኘችው። በዓመቱ ለጎረቤት ሀገራት ከሚቀርበው የኤሌክትሪክ ኃይል ከ143 ሚሊዮን ዶላር በላይ ገቢ ለማግኘት ታቅዶ የተገኘው ግን 102 ሚሊዮን ዶላር ብቻ ነው። የተገኘው ገቢ በ2014 በጀት ዓመት ጋር ሲነጻጸርም ከጅቡቲ የተገኘው ገቢ 4% ብቻ ጭማሪ ቢያሳይም ከሱዳን የተገኘው ገቢ ግን 34% ቅናሽ አሳይቷል ተብሏል። ለዚህም በሱዳን ያለው የፖለቲካ አለመረጋጋት በዋና ምክንያትነት ተጠቅሷል። የኢትዮጵያ የባህር ትራንስፖርትና ሎጂስቲክ አገልግሎት ድርጅት ከተለያዩ አገልግሎቶችና የገቢ ምንጮች 42.73 ቢሊዮን ብር ገቢ መሰብሰብ መቻሉን አስታውቋል። ከባህር ትራንስፖርት፣ ከጭነት ማስተላለፍና በወደብና ተርሚናል ከሚሰጣቸው የተለያዩ አገልግሎቶች እንዲሁም ከሌሎች የገቢ ምንጮች 42.7 ቢሊዮን ብር ገቢ መሰብሰብ መቻሉን አስታውቋል። ድርጅቱ በ2015 የበጀት ዓመት ከታክስ በፊት 5.4 ቢሊዮን ብር ገቢ ለማግኘት አቅዶ ከታክስ በፊት ያገኘው ትርፍ 6.06 ቢሊዮን ብር ሆኗል። በዓመቱ በመርከብ አገልግሎት ዘርፍ በራሱ መርከቦች የኪራይ መርከቦችን በመጠቀም ከ4 ሚሊዮን 95 ሺህ በላይ ቶን ማጓጓዝም ችሏል። ካጓጓዘው አጠቃላይ ጭነት ውስጥም በመልቲ ሞዳል የትራንስፖርት ስርዓት ከ92 ሺህ በላይ ባለ 20 ጫማ ኮንቴነሮች የሚገኙ ሲሆን
ከዚህ ውስጥም ከ3000 በላይ ተሽከርካሪዎች ወደ ሀገር ውስጥ መግባት ችለዋል። በሀገሪቱ በነበረው ጦርነት ምክንያት በ3 ደረቅ ወደቦች ማለትም በመቀሌ በኩምቡልቻና ወረታ ሙሉ በሙሉ እንዲሁም በከፊል ጉዳት በመድረሱ ምክንያት ለረጅም ጊዜያት አገልግሎት መቋረጡ እንዲሁም በአለም ላይ የተከሰተው የማጓጓዣ ዋጋ መናርና የኮንቴነር እጥረት ያመቱ ዋና ዋና ተግዳሮቶች እንደነበሩም ተጠቁሟል። በ10 አመት ውስጥ በኤሌክትሪክ የሚሰሩ 148000 አውቶሞቢሎችን እንዲሁም 48000 አውቶቡሶችን ወደ ስራ ለማስገባት እየተሰራ ስለመሆኑ የኢትዮጵያ ትራንስፖርትና ሎጂስቲክ አገልግሎት አስታውቋል። የትራንስፖርትና ሎጂስቲክ ሚኒስትር ዴታ አቶ በርሆ ሐሰን በገላን ከተማ የሚገኘውን የበላይነህ ክንዴ ብረታ ብረትና ኢንጂነሪንግ ኮምፕሌክስ የመኪና መገጣጠሚያና ማምረቻ ድርጅት ጎብኝተዋል። በድርጅቱ የተገጣጠሙ በኤሌክትሪክ የሚሰሩ ተሽከርካሪዎችን የተመለከቱም ሲሆን በዚህ ወቅትም በኤሌክትሪክ የሚሰሩ ተሽከርካሪዎችን ለማስፋፋት በትኩረት እየተሰራ ስለመሆኑ ገልጸዋል። መንግስት በኤሌክትሪክ ተሽከርካሪዎች ላይ ያደረገው የቀረጥ ማበረታቻ የባለሀብቱ ተነሳሽነትና የሀገራችን የታዳሽ ኃይል አቅርቦት ዘርፉ በፍጥነት እንዲያድግ ከፍተኛ አስተዋጽኦ እንዳላቸው አንስተዋል። የኤሌክትሪክ ተሽከርካሪዎች የኃይል መሙያ ማዕከላትን ለማስፋፋትም ከመንግስት ተቋማትና ከከተማ አስተዳደሮች ጋር በመነጋገር ማዕከላቱ የሚገነቡበት ቦታ እንዲመቻች እየተሰራ እንደሚገኝም ገልጸዋል።